ምንም የሚያማትጪ ሳምባን ለስንት ጊዜ ነው? 3 አመት 4 አመት 3 አመት 3 አመት ሙሉ የት ነው ያረክሻት ታዲያ? እቺን ብላቴ ነው ህክምና መስጠታለሁ። ኦኬ ካልዚ ኦክሲጅን መኖር ስለማትችል ይሄንን ሁለት ታንከር ይዘሽ ለምዙ ኢየሱስ ክርስቶስ እንደሚፈውሳት ታምኛለሽ? አዎ አምናለሁ። ማነው ስምሽ? ቃልኪዳን። ቃልኪዳን ምንሽን ነው የሚያመሽ? ሳምባሽን። ትንፋሽሽ ፍን ያረግሻል? ዝጋ ይዝሻል? ልቤን ይጨምድድ። ልብሽን ጭምድግ ይላል? ትምህርት እንዴት ነው? መማር አልቻልሽም? አባቶ ሆይ በኢየሱስ ክርስቶስ ስም አዲስ ሳምባ ነጻ ሆኝ በኢየሱስ ስም። መራመድ ትፈልጊያለሽ? አውልቂው። ኢየሱስ ፈውሶሻል። ነይ ወደ እኔ። ኢየሱስ ይወድሻል። አሜን። አለቀሰችው። ቃል ኪዳን ምን ይሰማሻል? ደስ አለኝ አለች። ኦ ሃሌሉያ! ምንም የሚያማትጪ? እሺ ሳምባን ነው የሚያማት። ሳምባን ለስንት ጊዜ ነው ያማማት? 3 አመት 4 አመት 3 አመት 3 አመት ሙሉ የት ነው ያረክሻት ታዲያ? እቺን ብላቴና ህክምና መስጠታለሁ። ኦኬ። እና ይሄ ሁሉ ታንከር ሳምባዋ በትክክለኛው ኦክሲጅን ማግኘት ስለማይችል ካልዚ ኦክሲጅን መኖር ስለማትችል ይሄንን ሁለት ታንከር ይዘሽ ነው ምዞሪው? ዛሬ ወደዚህ ስመጣ ወደዚህ ይመጣ ኦክሲጅኑን። ምክንያቱም ጥያቄው እስከገባ ጤንነቷ ይታፈናል። ሰውነቷ ሳምባዋ ይታፈናል። መተንፈስ ያስቸግራታል። ኢየሱስ ክርስቶስ እንደሚፈውሳት ታምኛለሽ? አዎ አምናለሁ። ኢየሱስ የተባረከ ይሁን። አሜን። አንድ ሰው አሜን ይበል። ቬማና ክሌፍራማሽያ ፕራካፓዲያ። ማነው ስምሽ? ቃል ኪዳን። ቃል ኪዳን ምንሽን ነው የሚያመሽ? ሳምባሽን። እና ይሄንን ሳታረጊ በቃ ትንፋሽሽ እፍን ያረግሻል? ዝጋ ይዝሻል? ልቤን ይጨምድድ። ልብሽን ጭምድግ ይላል? ሶቫ ሚያክራ። ብዙ ሰው ተጸልዮልሻል? ብዙ ሰው ጸልየልሽ? አዎ። ግን እስካሁን እንደዛ ሆነብሽ? አዎ። ኢየሱስ እንደሚያድን ታምኛለሽ አይደለም? አምናለሁ። ትምህርት እንዴት ነው? አልተማርኩም። መማር አልቻልሽም ስለሚያምሽ? አዎ። ማይ ክሬቮኒያስ ቲያክራ ፖላ ቪሻክላ ፕራዲያስ። አባቶ ሆይ በኢየሱስ ክርስቶስ ስም አዲስ ሳምባ አዲስ ሳምባ በኢየሱስ ክርስቶስ ስም ይሰጣት። አዲስ ሳምባ በናዝሬቱ ጌታ በኢየሱስ ስም አዲስ ሳምባ። አሁን አዲስ ሳምባ፣ አዲስ ልብ፣ አዲስ ሳምባ፣ አዲስ ልብ። ሳምባዋ ላይ የተቀመጠ ልቧ ላይ የተቀመጠ የጨለማ ኃይል አሁን በኢየሱስ ክርስቶስ ስም ከላይዋ ላይ እንዲነሳ አዛለሁ። የሳምባ ነጻ ይሁን። ፍ ነጻ ሆኝ በኢየሱስ ስም። ከፈቻ አፍሽን ዋጮ እኝኔ
ኢየሱስ ይወድሻል። አሜን በያ። አሜን። መራመድ ትፈልጊያለሽ? አውልቂው። ቃል ኪዳን ነይ። ኢየሱስ ፈውሶሻል። ለኢየሱስ ክርስቶስ ክብርና ልልታቶ። አሜን አላላችሁም? ያዘው ይሄንንም አንሳው ይሄንንም። ኢየሱስ ከዚህ ታንከር ነጻ ሊያወጣ ይችላል። ታንከሩ ነጻ ሊያወጣ ይችላል። ተንፍሽ ቃል ኪዳን። አሜን። ተንፍሽ ተንፍሽ። አሜን። ተንፍሽ ተንፍሽ ተንፍሽ። በደም መንፈስ ቅዱስ ወደ ልብሽ እየገባ ነው። አሜን። ነይ ወደኔ። ኢየሱስ ይወድሻል። አሜን። አለቀሰች። ሰው እልልታ ለጌታ። ሰው የረሳኝ አስታወስከኝ። አረ ለጌታ ክብር። ኦ ቃል ኪዳን ምን ይሰማሻል? ደስ አለኝ አለች። ኦ ሃሌሉያ። ነይ ቃል ኪዳን። እነኛ እጆች በረኩ እኔን ያዩ ያሳረፉ እልልታ ለኢየሱስ ክርስቶስ ክብርና እልልታ አምጡ። ለኢየሱስ ክርስቶስ ክብርና እልልታ አምጡ። አሜን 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 አሜን። አምጡ ወንበሩን። ቃል ኪዳን አምጡ። የታለ ውሃ? አምጭልኝ። ያንን ውሃ አምጭ። የኔን ውሃ ጂራ ካባት ያመውሰባ ኢየሱስ ፈዋሽ ነው። ባካተ አይ አሜን አባ አረ እልልታ ለዚህ ጌታ፣ ጭብጨባ ያለው ለዚህ ጌታ። ዋጩ ክብር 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 ክብር። እጅሽና ወይ ሰይ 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 ሰይ። መርገም ከቤትሽ ላይ፣ መርገም ከቤትሽ ላይ። አሜን ሸይ ራቫጋባዲያ ሶፎ። ሃሌሉያ። ቃል ኪዳን ደስ አለሽ? ኢየሱስ ፈውሶሻል። ደስ አለሽ? ደስ አለ። ምን ይሰማሻል አሁን? ደስታ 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 ይሰማሻል። ኢየሱስዬ በይ። ኢየሱስዬ እወድሃለሁ። እወድሃለሁ። ኢየሱስዬ በሉ። ኢየሱስዬ እወድሃለሁ። እወድሃለሁ። ኢየሱስዬ ኢየሱስዬ እወድሃለሁ። እወድሃለሁ። ምግብ ስትበይ ያስቸግርሽ ነበረ? አሁን እጅና ምግብሽን ቆንጆ ምግብ አርግላትና ትበላለች። ኢየሱስ ክርስቶስ ታምራት አርጓል። አሜን። ደሞ እንጎበኛታለን። ታምራት ሆነዋል። አሜን። አምነሻል ማሚ? ለኢየሱስ ክርስቶስ ክብር ስጡ። ሃሌሉያ። አሜን። ቱባራባሳ ሉካ ቻፓካታ ሪቫጋሳ ፕራዲያ። አንድ ሰው ለጌታ እልልታና ጭብጨባ ይሰጣል። ቁጭ በይ ቃል ኪዳን። ቁጭ አርጓት። ራሷ ሄዳ ትቀመጥ። ታያት። ራሷ ትቀመጥ። ያዳናት ጌታ፣ የፈወሳት ጌታ፣ የቀባት ጌታ። አሜን አሜን። ኢየሱስ ፈዋሽ ነው በሎ። ኢየሱስ ፈዋሽ ነው። ኢየሱስ አዳኝ ነው በሎ። ኢየሱስ አዳኝ ነው። ኢየሱስ ጌታ ነው በሎ። ኢየሱስ ጌታ ነው። ይሄንን ለአንድ ሰው ፈውስ ለአካባቢ ለቃል ኪዳን ልስጣት ወይስ ላንቺ ልስጥሽ? ለዚህ ጌታ ኢየሱስ ክርስቶስ የተባረከ ይሁን። አሜን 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 አሜን። እንደ ኢየሱስ ያለ እንደ ጌታ ያለ ማንም የለም። አሜን አሜን። ኢየስ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ።
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።